አብዶ ዛሬ ልሳቅብህ ነው መጣሁኝ። አራብዶ ተቆልፉን ፈ አብዶ በነገራችን ላይ አንድ ነገር ልንገራችሁ። እኛ ኦሮምኛ ንዝጽር በሚነሰራ ሰዎች ላይ ልክ መጻፍ ቅዱስ ላይ እንትኑ ተቆረጠና የተቀጠቀጠ ወደ እግዚአብሔር ጉባኤ አይግባ እንደተባለ ኦሮምኛ ንዝጽር ጋር በሞት አይገባ ማለት ነው፣ ተከልክሏል። ትላንትና ደሞ መጥቶ እኔ ኢማምን ስለነ እንደነበረ ልጅ እኛ ጋር መጥቶኮ ኢማምን ሳሰግድ ነበርኩ፣ ግን ሳሰግድ ምህራብ ጋር ቆሜ ሴቶችን ጠብቃለሁ ስለኝ አንተ ዱሪ የእንጂ ኢማም አልነበርክም ብለን ከዛ ጠፍቷል። ከኛ ጭራሹም አይገባም እኛ ጋር ይሞታታል እንጂ። አንድ አዲስም ደግሞ የአረብ ንግግር አምጥቶ ሐዲስ ነው ብሎ አምጣ ያልኩት ወይት ላይ ይጀ ቆይ ማብራት ጠፋብኝ ብሎ ይሄው እስከዛሬ አንድ አመት አልፎታል አላመጣም ማለት ነው። አሁን ትላንት ገብቶ ኢማም ነበርኩ የሚል ሰው ሙዘከርና ሙአነስ ለይቶ ማወቅ ክበደው። ደሚሩ ሙአነስና ሙዘከር እንዴት ሰው ይሄን ይጠፋዋል? ገና ጀማሪ ሰው እኮ ነው የሚያውቀው ይሄን። ናህወ ጅሩምያ ዛት ቀራሎ እንዴ ወደዛ ይርከው አንተ ኢማም ሆንከው። እሺ ሌላ ደግሞ እንዴት ተብሎ አልቃሃ የሚለው ቃል መርየም ነው እንዴት ይባላል? መርየም ይባላል አልቃሃ መርየም ኮነ አልቃ ኃይላ መርየም ስል መርየምን ወደ መርየም ምን አደረገ ጣላት ነው የሚባለው? መርየምን ወደ መርየም ጣላት። ይሄ ነው እንግዲህ ያ ቃል ብሎ እስልምና ተምሯል ብሎ ከዛ ወጥቷል ብሎ ይዞ እዚህ ላይ ተሸክሞ ስር ወጦ ነበረ። እሱ ማለት እኮ እኔ ጋር መጥቶ እንወያይ ብዬ ኢትዮጵያ እጄ ባለፈው ለሳምንት ደውዬለት ራ አንተ ከኦርቶዶክስ አይደለም የመጣከው ከጨለማ ነው መጣከው ከጨለማ ወደ ጨለማ መጣ ብሎ ኦርቶዶክስንም ጨለማ ነው ያለ ሰው ነው። እናንተ እዚህ ላይ ተሸክማችሁ ትሮጡ ኦርቶዶክሶች እናንተንም ጨለማ እያላችሁ ራሱ ምንም ያልገባ ጨለማ ውስጥ ያለ ሰው ጋር ነው እየተንከራታታችሁ አላችሁት። እና ኤኒዌይ አቅሙን እንኳን አወቃችሁ። ያሳዘነኝ ኡስታዝ ዋይ ነው። በቃ እውነትም ያውቃል ብሎ ጠርቶት አስገብቶ ምንም ማለት አይደለም ይማራል። ምንም እንደማውቅ እንኳንም መጀመር አወቀ። ለማንኛውም በጣም በጣም አብዶ ማለት ነው። ማይ ምንም ማቅ ምንም ነገር አረብኛ ዝም ብሎ ከየት ከየትም ለቃቅሞ ተምሮ ምንም ግን ቁርአን የማያውቅ ሰው መሆኑን እንኳን አወቃችሁ። አልሐምዱሊላህ ረብል ዓለሚን። ሙስሊም ነን ኡስታዝ ነን የሚሉ ሰዎች ጠንቅቆ ያውቆታል። ሁሉንም አረብኛውንም አማርኛውም ኦሮምኛውንም ያውቆታል።